ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች ደምሉላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የሰኞው ዝግጅታችን ነው። ታዲያ ዝግጅታችን ዶትሮ ሁሉ ሞቅና ደመቅ እንዳለ ከእናንተ ጋር ይቆያል። ለእናንተ መልካም ለሰመት እንመኝላችኋለን። መልካም ጊዜ ይሁንላችሁ። አብራችሁን ቆዩ። የዘወትር ያክብሮት ግብዣችን ነው። መሸሻ ይሙት ነው ብላችሁ ታዲያስ ታዲያስ ዋው መቅዲ መቅዲ እንኳን ደህና መጣሽ። በጣም ናፍቅሽ ነበር። በጣም ሚሳርገንሽ ነበር። በእውነት ነው ምንሽ ሁሉ ጊዜ ነበር ምናወራሽ ያላወራንበት ቀን የለም። ስፔሻሊ አስፌስም እየተሳሳተ ሁሉ መቅዲ ብሎ የሚጠራቸው ብዙ ሰዎች ሳይጀምር ስም እየተሳሳተ ክራሱ እኛንም መቅዲ ስትለን ነበር። ወይ ጉድ እንኳን ደህና መጣሽ መቅዲ። ብዙ ማታለቅሷን ሴትዮ ልታስለቅሱኝ አንተዳዳና ፍቅል ታረብኝ አይደል? አይ አሉ ማልቀስ የለም። አሁን የደስታው ሬ ነው ማለት ነው። እንኳን በሰላም ተመለሽ፣ እንኳን በጤና በሰላም በፍቅር ተመለሽ። በጣም ደስ ነበር የጥሞና ጊዜሽ። መጀመሪያ በጣም ናፍቃችሁ ነበር። እኛም በጣም ናፍቀሽ ነበር። በጣም ከዛ ደግሞ የእሁድን በኢቢኤስ ቤተሰቦች እንግዲህ ቀላል አይደለም። በየሳምንቱ እንዴት ናችሁ እንዴት ናላችሁ ብሎ መግባት ቀላል ነገር አይደለም። ቤተሰብ ነንና እውነት ነው። የጥሞና ጊዜ የዝምታ የረፍት ጊዜ ባይባልም እንኳን ደው የጥሞና አራሴን ዝም ብዬ ማዳመጥበትን ጊዜ ነበርና ያው ብዙ ሰዎች እነታውንም ከዛም ውጪ ሆነው ነገር በሶሻል ሚዲያ ብዙ ሰምተውታል። ግን ከዛስ መቅዲ ያውል الناس ልክስ ያለም ጊዜ አይ ነው ምን ያለ ነው ነፃ ሆነሽ በኮንፊደንስ የምትነግሪኝ ነገር ካለ ንገሪ። እነት ነው ምንድን ነው? አንደኛ ከሁሉም የበለጠ እንዴት ነው ሰው በሰጠኝ ቦታ ሰው የሚያከብረን መንገድ ሰው ያስቀመጠን ጫፍ እና አንዳንዴ የምትፈልገውን ነገር ማግኘት አይደለም ብዬ አስባለሁ። ቁም ነገሩ የፈለከውን ነገር እንዴት መያዝ እንደምትችል ማወቅ ነው ትልቅ ጥበብ። እና ብዙ ጊዜ እንደክማለን እንጥራለን እንለፋለን ከያዝነው በኋላ ግን እንዴት ያን ነገር ይዘመቆየት እንደምንችል ብዙዎቻችን እኔንም ጭምር ግራ ይጋባል። ግን በጣም ፈታኝ ጊዜ ነበር። ቀላል የሚባል ጊዜ አልነበረም። በተለይ አለ አይደለም ልጅ ሲኖር ቤተሰብ ሲኖር ይከብዳል ነገሮች። አይዞሽ መቅዲ። እና ምንድን ነው ከባድ ጊዜ ነበር ያሳለፍኩት። እውነት ለመናገር ማስጨናቂ ነበረ። ትታገላለህ፣ ታልቅሳለህ፣ ትጨነቃለህ። ምንድን ነው የቱ ጋር ነው መፍትሄው? ምን ባደርግ ነው ነገሮች የሚስተካከሉት? ከዛ ደግሞ ባልጠበቅኳቸው ነገሮች ነበረ ሁሉ ነገር የተደራረበው እና አስቸጋሪ ጊዜ ነበረ። እግዚአብሔር ይመስገን የብዙ ሰዎች በተለይ የሚወዱኝ የሚያከብሩኝ ባይገባኝ እንኳን ትልቅ ቦታ የሰጡኝ ወዳጆቼ እንዲሁም የስራ ባልደረቦቼ የኢቢኤስ ማኔጅመንት ብዙ ሰዎች እጄን ይዘው አንስተውኛል እና ዛሬም እዚህ የመጣሁት የሚገባኝ ሆኜ አይደለም። ግን የደግ ሰዎች የልበቅን ሰዎች ውጤት መሆኔ ለማሳየት ብዙ ስንወድቅ ደግሞ የሚያነሱን ሰዎች ጠንካራ ሰዎች እንደው ካሉ ደግሞ መነሳት እንደሚቻል ለማሳየት ለብዙ እህቶቼ ነው። እና አንዳንድ ጉዳዮች ከኔ ቁጥጥር ውጪም ስለሆኑ በህግ የተያዘም ጉዳይ ስለሆነ ነገሩን አሁን እንደዚህ ዘርዘር አድርጌ ማውራት አልችልም። ግን አይዞሽ አሁን ተገናኝተናል። አሁን አብረን ያለ አይዞሽ መቅዲ ተረጋጊ። አይዞሽ መቅዲ ተረጋጊ። አንዴ ልረጋጋ። አንዴ
በጣም ይወጥ እንደዚህ ነገር ይገጥኛል ብያስብ ያለቀምን በገናን እንደዚህ ይወጥ እንደዚህ ነው። እግዚአብሔር በዚህ ውስጥ አንቺን ሊያስተምርሽ የፈለገው ነገር ይኖራል። ሁላችንንም እኛንም ሊያስተምረን የፈለገው ነገር አለና ፈተና ግድ ነው። ስንፈጠርም ለፈተና ነውና የሰው ልጅ ሊፈተን ግድ ነው። ከህይወት ፈተናዎችሽ እንዳንዱ እነት ነው በጣም እንዳልኩሽ ነው ማለት በተለይ ለአንድናት የፈለገ ብትጠነክሪ ታሪክ ነው አይደል? ልጅ አለ ብዙ ነገሮች አሉና ህመሜን ብዙ ሰዎች ታመዋል ብዬ ነው ማስበው። ባይን ሀዘኔን ጭንቀቴን ማልፎ የሚመስሉ ጊዜያቶችን በጣም ብዙ ሰዎች አብረውኝ ነው ያሳለፉትና ቀላል አይደለም። ያው በቃ በጣም አመሰግናለሁ ሁላችሁንም የስራ ባልደረቦቼን በቅርብ አይዞሽ እንዴት ነሽ ደህና ነሽ ከጤና ይጭምር በጣም ብዙ ሰዎች ጠይቁኝ ነበር። አመሰግናለሁ ከምንም በላይ አክባሪዎቼ ሳይገባኝ አንዳንድ ጊዜ የምትሰጡኝ ቦታ ላይ ሳልገኝ ግን አይዞሽ እንዴት ነሽ ጤናሽን በመቅደስ ታገኛለሽ ታያዋለሽ በመትሉት ነገር ሁሉ ስትልኩልኝ የነበራችሁ ስትደውሉ ስታጽናኑኝ የነበራችሁ ሰዎች በጣም አመሰግናለሁ። እኔን ወክላችሁ ስትከራከሩ እኔን በቃ እኔ እንጃ በጣም አመሰግናለሁ። እግዚአብሔር አክብርልኝ። መሰራበት ቴሌቪዥን ጣቢያ በተለይ ማኔጅመንቶች በጣም አመሰግናለሁ። በየጊዜው ስመጣ በርስተውኝ ነው መሄዱ አይዞሽ ታልፊዋለሽ ጠንካራ ነሽ ይሄ ጊዜ ያልፋል ሁሉ ጊዜ ኃይል ሰጥተውኝ ነበር የሚመልሱኝ በነበሩኝ ጊዜያቶች እና ነይ ተመለሽ ግቢ በቃ አልፋል ይስተካከላል በማለት እናት አባቴ በጣም ቤተሰቦቼ እህቶቼ በጣም ነው ማመሰግነው። ልጄ ያምነኔ በጣም በጣም አመሰግናለሁ። ሆነ በጣም አዝናለሁ። በዛም ሁላችሁንም በጣም አዝናለሁ። በጣም ይቅርታ ተፈጠረው ነገር እናልባት እንዳልኩት ዝርዝር አድርጌ እንዲህ ነው ለማለት ባልችልም ያዘው ጉዳይ ቢሆንም ግን ደግሞ እንዲህ አይነቱ ነገር ለብዙ ለማህበረሰባችንም ለኛም ለባህላችን ለብዙ ነገሮች የራቀ ነውና በጣም ይቅርታ ማለት ወዳለሁ። በጣም አመሰግናለሁ ሁላችሁንም እናፍቂ ማስፊቲም ለጊዜ የደወላችሁ አይዞሽ ያጽናናታል እያላችሁ በቀልዱም በምንም ስታጻንም ነበርና በጣም አመሰግናለሁ። ያው ወቅቱም ክረምት ነው። ከዛ አንዳንድ ጊዜ ህወታችን ክረምቶች አሉ የሚመጡና ማቆም አንችልም ፈተናው መታገል አንችልም ወይ ደግሞ እንዳይመጣ ማድረግ አንችልም። ግን ሲመጣ ደግሞ ልክ እንደ ክረምቱ ጥላ መዘርጋት ሊሆን ይችላል አይደል? የሚመች ጫማ ልብስ ማድረግ ሊሆን ይችላልና ያልፋል። ወቅቱን መምሰል እንዴት እንለፈው ማለት እንጂ አይምጣ ብሎ መቆም አይቻልም። እኔም ስለነበር እንዲህ አይነት ፈተና ይገጥመኛል ብዬ አስቤም ስለማላቅ ሆነ ባንድም ሆነ በሌላ ምክንያት ከሆነ በኋላ ግን ደግሞ እጅን ይዞ የሚያነሳ ማለት ይለያል አይደለ? በቃ ከብዙ ነገር በበጋ ወደ ቤት መጥቶ የሚጠይቅ ሰው ምቹ ነው። በክረምት ግን ዝናቡን ጭቃውን በረዶውን ሁሉን አቋርጦ መጥቶ ቤት ውስጥ የሚጠይቅ ሰው ቀላል አይደለም። የልብ ወዳጅ ነውና
የልብ ወዳጅ ሆናችሁ ሁሉ ነገር ሳይበግራችሁ ከጎኔ ለቆማችሁ በሙሉ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ከዚህ በኋላ ከፈጣሪ ፈቃድ ጋር አልጠፋም እንግዲህ አይደል? በጭራሽ አልለቅሽም። ከዚህ በኋላ ገመን ልቅሽም እና በጣም አመሰግናለሁ። ክረምት አልኩኝ፣ ክረምት ልጅ ስለሆነ ስፊ ይቅርታና ደስ ብሎናል። የእውነት ደስ ብሎናል። ማለት መልመድ ማለት ቀላል ነገር አይደለም። የሆነን ሰው ከጎንሽ መልመድ እና ከዛ ዞር ስትይ ስታጩ ቀላል ነገር አይደለም። ጎድለሽብን ነበረ። ሳቀሽ፣ ጨዋታሽ፣ ቀልድሽ፣ ብዙ ነገር ብዙ የሚናፈቅ ነገር አለሽ እና ስለመጣሽ በጣም ደስ ብሎናል። በቃ በጣም ደስ ብሎናል። መቅድ ያሳለፍሽውን ነገር መገመት አይከብድም። በጣም በከባድ ነገር ውስጥ አልፈሽ ዛሬ እዚህ እንደመጣሽ አውቃለሁ እና በተለይ ደግሞ ለስራሽ ያለሽን ፍቅር ስለምናውቅ ለስራሽ የከፈልሻቸውን ዋጋዎች ስለምናውቅ ያ ነገር ላንቺ አይገባሽም ነበረ፣ ግን ደግሞ ሊያስተምረን በህይወታችን የመጣ ፈተና ነው እና በጣም ደስ ብሎኛል። ያን ሁሉ ነገር ተሻግረሽ በጣም ጠንካራ ነሽ፣ እዚህ ተቀምጠሻል። እኔ የኢቢኤስን ማኔጅመንት እኔም ማመስገን እፈልጋለሁ ይህንን እድል ስለሰጠሽ። ብዙ ሰዎች ከአንቺ ጎን ነበሩና እኔ በየቀኑ እስከ ዛሬዋ ጠዋት ድረስ የሚደውሉልኝ ሰዎች አሉ፣ በየቀኑ ስለ አንቺ የሚታገሉ የሚጠይቁን፣ አትመጣም ወይ ናፍቃናለች ስራዋ ላይ እንያት የሚሉ እኔ ስልክ ላይ የሚደውሉ በጣም ብዙ ሰዎች አሉና የእውነት እነሱንም በዚህ አጋጣሚ ማመስገን እፈልጋለሁ። እንኳን ደህና መጣሽልን ነው የምንለው። አመሰግናለሁ። እንግዲህ በድጋሚ እንግዲህ እንኳን ደህና መጣሽ። ቀላል ጊዜ አይደለም ያሳለፍነው። አብረን የነበረበት ጊዜ ከሁለት ዓመት በላይ ጊዜዎች አሳልፈናል። ሳንለያይ ተዋደን ተፋቅረን ተሳስቀን አንድ ቀን ሳይከፋን ሁሉ ጊዜ ትዝ የምትይ ነገር እዚህ ስቱዲዮ ከመግባታቸው በፊት እዛ ጋር ደንሰን የምንገባው በጣም ጥሩ ጊዜ ነበር ያሳልፍ ነው። ሌላ በተረፈ ላመሰግንም ወደው እንግዲህ የኢቢኤስ ማኔጅመንት በጣም አመሰግናለሁ። እንደገና ወደ ቦታሽ ስለመለሽ ከልብ አመሰግናለሁ። ሌላ በተረፈ በተለያዩ ሶሻል ሚዲያ እንግዲህ ስለ አንቺ ሲያነሱ ሲያጽናኑሽ የነበሩትን ከጎንሽ ነን ያሉሽን ሁሉ በእውነት ነው የምለው በአንቺ ስም እኛ ከልብ ልናመሰግን ይገባል። አይዞሽ፣ ጠንክሪ፣ በርቺ። ነገር ይላቀን የሚቀጥለው ሳምንት እንደዚህ ያለ ምንነው ጨዋታ ሁሉ ይቀጥል። አሁንም ከዚህ በኋላ በተሻለ ሞራል በተሻለ ስራ ነው የምንቀጥለው። አስፊ ሶሻል ሚዲያ ስትል በብዙ ሺህ የሚቆጠሩ ሰዎች ከመቅደስ ጎን ነበሩ፣ ተረድተዋታል፣ እሷን ሲደግፉ ነበረ። ከዛው በተቃራኒ ደግሞ ትንንሽ ሳንቲሞችን ለመሰብሰብ ማህበራዊ ሚዲያውን ለመጥፎ የሚጠቀሙ ደግሞ በዛው ልክ ብዙ ሰዎች አሉና አንቺ ብቻ አይደለሽም። የብዙ ሰዎች ህይወት በማህበራዊ ሚዲያ ምስቅልቅሉ ወጥቷል። ያልሞተ ሰው ሞተ ተብሏል፣ ያላደረግሽ ተደርጓል ተብሏል። በጣም ብዙ ነገር የኛም ስም ተያይዞ ሲነሳ ነበርና በዚህ አጋጣሚ ነገም ከነጎዲያም መቼም ቢሆን ማንም ላይ ለሚፈጠር ነገር በተለይ ማህበራዊ ሚዲያ ላይ የሚለቀቁ ነገሮች፣ ምክንያቱም ቤተሰብ አለ፣ ልጅ አለ፣ ከጀርባሽ በጣም ብዙ ነገር አለና እነሱን እንኳን አስበን ቢያንስ ኃላፊነት ያለው ነገር ብንለቅ ከእውነት የራቀ ማቲው በጣም ብዙ ውሸቶች ሲለቀቁ ነበርና እኛ በቅርብሽ ስለሆነን እውነቱን ስለምናውቅ እንረዳለን። ሩቅ ያለ ሰው ግን ያንን እውነት ብሎ የሚወስድ ብዙ ሰው አለና በዚህ አጋጣሚ እንደው የማህበራዊ ሚዲያ አጠቃቀማችንን ብናስተካክል፣ ምክንያቱም እኛ በምንጽፋት አንድ ጽሁፍ፣ እኛ ሳንቲም ለማግኘት ብለን በምንለቃት የሶስት ደቂቃ ቪዲዮ የብዙ ሰው ህይወት ይበላሻል፣ የብዙ ሰው ህይወት ይበጠበጣልና እባካችሁ እንደው ማህበራዊ ሚዲያን ለመልካም ነገር እንጠቀመው። ብናጠፋም ሰው ይሳሳታል፣ ብናጠፋም ይቅር በሉን፣ አርሙን፣ እንተራረም። እንደዛ ነው መሆን ያለበት እንጂ ሰው ሲያጠፋ እያነሱ የሆነ ነገር ማድረግ ያንን ለመጥፎ ነገር መጠቀም መልካም አይደለም እና ይቅር ባይነታችን፣ አስተዋይነታችን፣ አስተማሪነታችን ቀጥሎ እየተማማርን ብንሄድ ጥሩ ነው። በጣም ሀሰተኛ ሆኑ ማለት መቅደስ ሁሉ አርፋለች ተብሎ እዚህ ለኛል ቤተሰብ ሁሉ አበደች አርፋለች ምናምን የቀብሯ ስነ ስርዓት እና ምን ልንልም ቀላል አይደለም። ሲወረወር አንድ ነገር ነው አይደል? አንድ ድንጋይ ነው። ግን ያ ሁሉ ተጠራቅሞ ሰውየው ላይ የሚፈጥረው ነገር ቀላል አይደለም። ከዛ ታሪክ ናቸው እነዚህ አይነት ነገሮች። ከዛ ተአማኝነት አለ። መቅደስ እንግዲህ ሞታለች ብሎ የዘገቡ ሁሉ አሁን ደግሞ እንግዲህ ከሞት አይደለም የተነሳ ፈረ አለው። ስለዚህ አዎ፣ ነገ ደግሞ መልሰን ሲመለስ ወደ ቀደመው ነገር ሲመጣ የእኛንም የመታመን ነገራችንን ይቀንሳል። ከዛ ውጪ ደግሞ የምናተርፍበት ነገር ላይ ብንሮጥ የምናጎድልበት ላይ ሳይሆን እንደው የምናተርፍበት ነገር ላይ ቢሆን መልካም ነው ብዬ አስባለሁኝ። እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ሁላችሁም ተናፍቃችሁ ነበር። ናፍቀሽም ነበር። እና በቃ አይደል
አመሰግናለሁ በጣም ሁላችሁ እናመሰግናለን። ሌላ በተረፈ ማግባቴን ሰማሽ? ሰማ የሌለው በመግደለችን ብለ ተሞሸርከው የሌለው ተሞሸርከው እንኳን ደስ ያለህ ቢይ ወነት ይሄ ነገር መስሎት መሰለኝ ደሙ የዘፈንለት ነበርኩ አንቺ ሳቴጂ ከሆነ ወራት በፊት የሰርዘፈን ዘፈንለለ ይዘፈናል ይዘፈናል ካንዶር በፊት እኮ ነው ባህላችን ይዘፈናል ሙዚቃ ነበር ካንዶር ጠርጥራ ነበር እንደምታውቀው የሰርጉ ቀን ነው አዎ ስለጣው ደርሷል አይደል አሪፍ ነው አዎ ስለጣው ደረሰም እንዴላ ተነቧል መድረክ ላይ ይደርሶ ይበል በጉልኮስ ቆወበክ ጉልኮስን ነክለን ያረሽ ጉልኮስን ጫመን ካለ ከንተን ከንተን ሀገር ይባል ነበር እኔን ከምን ጠራችሁልኝ የኔ ከየት ተባለ ከጊኒ ለከኒ ቢሳውን ነውነት ሁለት ቃል ይሻላል አይ ቆንጆ ነበር አይ የጥሞና ጊዜ ብለሽ አንቺ በጣም ብዙ ያመለጥሽ ደሳስ የሚሉ ነገሮች አሉ አዎ ወደ በኋላ ቁጭ ብለን እናጫውታለን ኤነርጂ መለስባቸው መንገር አለብኝ ቢይ ማስቦ ነግላቸውን በቀደም ለታ በዘፈን 11 ዘፈኖች ተብሎ ኦ ዳንሷን ሊያን ዘረርኳትም ልሽ ከዛ ሸንፎ ይበጫሽ አደስታውን የገለጸው ባንቺ ዳንስ ነበር ወረደ በቃ እኔም ስደሰትኩ የሚያመልጠኝ ነገር ነው ስደሰት በጣም አንቺ የሚያምርብሽ እንደዚህ መሳቅና መጫወት መጫወት አይደለ አይቀር ስለዚህ ካሁን በኋላ ምንም አይንስም መቼም ላልፈልግ ክፉን በሩቅ ያርገው አሜን በተረፈ እንግዲህ ትላንትና ናፍቂ ደሞ እንግዲህ ተመረቀልች አዎ ናፍቂ ትምርት በደም የምትወደው ብዙ ምርቃቶች እንጠብቃለን ጎበዝ በጣም እውነት ጠንካራ ደርሰሻል ለምርቃቴ ደርሰሻል እንዴ ሁሉም ማለት ያመልጠኝ አይገባም አንዱን እንኳን ወገሜን ታጠቃለች እሺ አሁን አስፌ ቃል የገባሁን አዘጋጅ ምንድን ነበር የዳይመንድ ያንገት ሀብል ብለ ዳይመንድ አይ በቃ አለኝ ልጅ ናፍቂ ስምሻ ስጦታ ማለት አለብን በቃ አይደል በሆነ አጋጣሚ ብቻ ስጦታ አቀበላለሁ አው ሳረግ ሰጣኛል አስፌ በጣም አይገባል እንኳን ደስ አለኝ እኔ በሷድቤ በቤተሰብ ነበር የተመረኩት ቤተሰብና እደግ ተመንደክ አንተ መቼም የዛሬ አበባ የነገ ድንጋይ ነህ የተባለ ታይባል ምንም ማራ አይዘገይም እኮ ምንም ማራ ትምህርት አይረፍድም ታልገ በዚህ አጋጣሚ ያው ከተለያዩ የትምህርት ተቋማት እየተመረቁ ያሉ ሰዎች ስላሉ የምርቃት ወቅት ስለሆነ ለ2014 ተመራቂዎች በሙሉ እንኳን አደረሳችሁ እንበል እድሉን ከሰጣችሁኝ ደግሞ የ2014 የአዲስ አበባ ዩኒቨርሲቲ የፒአር እና ስትራቴጂክ ኮሙኒኬሽን ተመራቂዎች የክፍል ጓደኞቼ እንኳን ደስ አላችሁ እንኳን የልፋታችሁን ውጤት አገኛችሁ ልበል እንኳን ደስ ያላችሁ ይገባችኋል ስለዚህ እንዴት አቀርፈናል እንዴ አመሰግናለሁ እንኳን ደህና መጣሽ መቅዱ እውነት ደስ ብሎኛል አመሰግናለሁ እንኳን ደህና ቆያችሁ ስብሰባ ምገቢ ነው እንዴ በደም እሺ ወደ እንደተለመደው እንግዲህ ወደ ሽልማታችን እንሻገራ ምን ይመስላችኋል በደስታ በጣም አሪፍ ሽልማት ሽልማት ሸል ዋው ከዛ እንደንግል ደሞ አልቀረም አልነሽም ያስፈልግ ነው ቆይ ቀስበይ እጀምርሽ ግን ደስ ይላል እኔ ትራስ ደስ እንትላ ይግሩ እንደዚህ አሁንም ቆልቶ አለ እንዴ ወራ ተይኩም አይ ወደ አንቺ አረኩት ኮንግራቹሌሽን ለማለት እንዴ እኔ ግን የሆነ ነገር አብሬ ተኩሻል ጠርሙስ ነገር ድምጽ አልሰማችሁ ኪል ኪል ላለ ሰሞኑን ደና ነበር ያ እሺ ጉንፋን ስለያዘ ጆሮ ተደፍኖ ይገርማችኋል ጮክ ይያልን እናወራው ለዛ አሁን ባፋችሁን ቀናቀቻ ምን እንደምትሉ ይገባይ ደውልሽ አ ተሸላሚ ሄሎ ሰላም ጤና ይስጥልኝ ለጌታ እንደምን አለ ይመስገን ማንን ምን ኤዶ ባላለሁ እ ኤዶ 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 እሺ ኤዶ ሰርታው ጁሪ ምን ደውልልህ ከእሁድን በኢቢኤስ ነው እሺ ከኢቢኤስ ቴሌቪዥን ወደንታውኩ ቢስ ነገር አሁን እዛውን ጉንፋን ይዞኝ አግኝተኝ ሰላምናችሁ እግዚአብሔር ይመስገን እንዴት ናፍቀያለች ሰላም እያሉ ነው እኔም ሰላም እያለሁ ሰላም እናመሰግናለን ኤዶ ያለፈው ሳምንት አይደል አዎ ያለፈው ሳምንት መላሻ ከየት ነው መጀመሪያ አያት እሺ ያለፈው ሳምንት ጥያቄ አድርሰን መላሽ ሆነን እየደወልን ለሄዶ ምን ነበር መልሱ
ታይላንድ ነው የነበረ የመለስኩት። ታይላንድ በጣማሪ በጣማሪ በስለውበቶ ፕሮግራማችን ሊያ ያሳየችን የማሳጅ የት ሀገር ማሳጅ ነበር የሚል ስለዚህ ታይላንድ የታይላንድ ትክክል ተመልሷል በትክክል ተመልሷል። እሺ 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 ትደኛለ ደስ አላለ? አረ በጣም ደስ ብሎኛል። እውነት? አዎ ዲስ ኢስ ትሩ ኢንቨስት ቅዝቃዜው እኮ ነው። ቅዝቃዜው እንዴት ነው? ብርዱ ቅዝቃዜው ክረምቱ ብርዱ ነው እ ብርቱ ነው ብርዱ ነው ታዲያ ከብዶ አስፈይዝም ብለሻልመው በቃ አልተደማመጣችሁ ይሩት ይድርሰናል። ኦኬ አሁን ወደ ሽልማት በቀጥታ ልንተላለፍ ነው። መልካም እድል እንመኝላለን። እሺ እሺ አመሰግናለሁ። በጣም አሪፍ ሲጋር ይሞክር። አይ በጋ ይመጣ አይ በጋ ይመጣ ምን ወጥቶልኝ ያስፈልጋል በእናት ያስፈልጋል በብርድ ስቶ እሱ ማስፈልጋል ግን እንዳይቀዘቅዘው ፈርሼ ነው። አይገባ ውስጥ ገብቶ አይቀመጥስ ሄዶ ምን በጣም ጸባው ስለማ እርዳድም ግን አይገባበትም እንዳለች ወፍቂ ውስጥ አይቀመጥ። አይ አይገባ ውስጥ እንዳይ ሲከፍተው ምናም ብር እንዳይወጣ ያ የኮካኮላ የሰራ አስፋው ሚከፍተው ሚዘጋው ፍሪጅ ብሎ ምን ሆነ ነው ያን አሜሪካ የከፈትኩት ፍሪጅ ነው ማለት ነው ብርድ ቀን የፍሪጅን ቅዝቃዜ ነው ካንተ በላይ የሚያቃጥ የለው። አዎ ይሄ እዛ ከሰባት አመት ከስምንት አመት በኋላ ብርድ የመጣ ተነስተው እስማ እሱ አይስ ለጠላ ኤዶም ኤዶም አለ አይደል አሎ አሎ በጉድ እየተመኩ ነው። እሺ ምን መሰለ ይደረሰ? እሺ ፍሪጅ ነው ይደረሰ። ፍሪጅ ኦ ፍሪጅ አመሰግናለሁ በጣም አለ አለኝ አለኝ ቀይር ባንቲ ዶም ጎብላላ አይ ቀይራለሁ ባንቲ ቀይራለሁ ባዲስ ቀይራለሁ ቀይራለሁ። እሺ በጣም አሪፍ አመሰግናለሁ በጣም። እሺ ስለምትከታተለን እጅግ አድርገን እናመሰግናለን። አሁንም ተከታተል ይሸልማል። እሺ አረሞክራለሁ በደንብ ሞክራለሁ። ይሄ ካገኘም ትፈልጋለህ? ቻው ወዶ። እሺ አመሰግናለሁ። ኦኬ እኔ ምክለካ ታይላንድ ሲል ታይ ማሳጅ ተሰርታችሁ የሚያቀሰዋል? እኔ አላቀም። አንቺ ታቂያለሽ መሰለኝ። አስፊቲ ይሰራም ነበር አሉ። ይበላልስ? ቤት በመያዝ ይበላልስ ነበር እዛ ታይላንድ። የምር ታይ ማሳጅ እንደዚህ እንዴት እንደሚታሸታ በጣም እኮ ነው። አይቻለሁ ግን ብዙ ጥቅም አለው ግን ታሽቻለሁ። አረ ሙች አንተ ብዙ ጊዜ አይነት ነው። አይ የምር የጤናኩ በጣም ብዙ ጥቅም አለው ግን የታይ ማሳጅ ላለመደው ሰው ሰውነቱን ይግንጥልጥል ነገር ስለሚያደርግ ይሆነ እኔ ወገሻ ፈንቅል ጋር ነው ብዙ ጊዜ ሳቸው አይችል ይፈነቅላሉ። በርካቶ አሉ ሰባተኝ አረባ ድራሽ ነው የሚያጠፉሽ ወይ እነት ስብርብር አርገው ምን ሆነ አንተ ወድቀ እኔ ተቀጭተ ነው ተቀጭተ ነው። እሺ ለሄ ተበልሷል። እንግዲህ ለሚቀጥለው ሳምንት ደግሞ አንድ ጥያቄ ማድረስ ግድ ይላልና ግድ ማን ይጠይቅ? መቅዶስ ይጠይቅ። እንደው ባለፈው ሳምንት እንዳያየችንና እንዳላየችን እናረጋግጣለን ይጠይቅ። ያ ከሚሉ ቻዩ እኮ አይል ቻለ የጆሮኩ ከመናገርም ሳይሆን ሲትጮህም ሰው የሚሰማ አይመስል አይ አሁን እኔ የምጮህ አይመስልኝ። አዎ እኮ ግን እየጮክ ነው አስፊ እየጮክ ነው እየጮክ። እሺ አዳም ባስ ጠይቀህ መሸሽ ያለፈው ሳምንት ካደረስናቸው ቆንጆ ፕሮግራሞች መካከል ሊፕሲንግ ወይ ማስመሰል የተጫወተ ነው ሙዚቃ ነበር። ናፍቆትና ትንሳኤ ቆንጆ አድርገው ተጫውተውታል። የሙዚቃው ርዕስ ምንድነው? አሪፍ ሰማህ እንዴ? አሪፍ መሰለ ተሰምቶ ነው። መስጊያውን ነው ስለ ሙዚቃ ነው ገብቶኝ መርገጫ መርገጫውን ይሰማል። ቆንጆ ነበር በጣም አሪፍ ጥያቄ። አሪፍ ነበር። አዎ አሪፍ ነበር በጣም አሪፍ ነበር። እንግዲህ እሱ እንዳደረሽው ጥያቄ ስለዚህ መልሱ እኛ ደግሞ ከመሸለም እቺ ሰብስክራይብ የምትለው ምልክት በመጫን ቤተሰባችን ይሁኑ።